كوانتو نعم تا فاسيل ياما ايش ايش نسمع نسمع ايش لنانت هنا بلا غور نبر በቃ ለየት ብሎ መምጣቱ ራሱ ወሲ ምንድነው ያልከው አሁን አ ምንድነው ያልከኝ አሁን ወሲ ማማ ወሲ ሎ ወመኒ ወን ማቹ እሺ ያውራይን ስለመሰለኝ ነው መሰረ የምታስመስል ነገር ነው በጣም የሚርገበገብ ቃላቶቹ ምንም የማይሰም በጣም አልፎ አልፎ እንግሊዘኛ መሆኑ ራሱ ያወቅኩት መጨረሻ ካይ ላይ ነበርና ወንትና ላውን ታኛው የጣላን የራሱ አለ የምር ኦፔራ ለመማርና ለመሞከር ከሆነ ይሄ በጣም በጣም ራቀ ሌላ ምን አይነት ድምጽ አለ እስኪ ሌላ የኔክስት ክሪስ ቦና ከጂስን በብር ዘፈን እስቲ በለው come I put a girl every day by you keep a smile you are my dream እንት እንደገናል አው ወፍራም ድምጽ ያገራችን እስቲ ወፍራም ድምጽ ያገራችን በራሲ ዘፈን ሰጣለው ነው እድሉን ግድል በቃስ እነሱ ቢቀየሙኝ እስቲ ወፍራሙን ድምጽ ደሞ እንስማስ በምን ምክንያት ድንለየው ይሚኒ ህይወት ይመስለኛል እንጂ አልችልም ብዙ ነገር ይፈቅደገን አለ የእንትን በቃ አንጃስ የመጨረሻ በቃ አሁን አሁን ብዙ ነው አንተ አሁን ለምሳሌ ያንግ ጂዝ ላክስ እዚህ የሚለው እስቲ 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 እሺ እሺ እስቲ ማቸወዳ got you trouble such a way such a way to machoway I be like you made a sell covered stardom scale down true bigger listen gorse every time I think about where you get with some more of me body hit a cup make a movie yeah I waited pull up that a chops this is how you may lure in it kayna namsak alright